ደስ አላችሁ! ሳዋ ወታደራዊ ማሰልጠኛ ከፍተኛ ቁጥር ያለው አዲስ ምልምል ሰራዊት ተመርቋል አጠቃላይ ተመራቂ ወታደሮች መካከል 498 በመቶ ወይም ግማሽ የሚሆኑት ሴቶች መሆናቸውን በምረቃ ስነ ሥርዓቱ ላይ ንግግር ያደረጉት ክቡር ፕሬዝዳንት ኢሳያስ አፈወርቂ ገልጸዋል ይህ ተመራቂ ኃይል የአገራችን ላይነት ከመጠበቅ በተጨማሪ ለቀጠናው ሰላም ትልቅ አስተዋጽኦ የሚያበረክት ኃይል እንደሆነ ፕሬዝዳንቱ ገልጸዋል መረጃው ኤርትራ ፕሬስ አማርኛ ላይ የተገኘ ነው በሽሬ ከተማ በጣለው ከባድ ዝናብ ምክንያት የተከሰተው የጎርፍ አደጋም በተፈናቃዮች መጠለያዎች ላይ ጉዳት አደርሷል ለወራት ያህል በተለያዩ የማህበራዊ ሚዲያዎች ላይ ተጥሎ የነበረው ገደብ መነሳቱን ቲክቫ ኢትዮጵያ ከቤተሰቦቹ ለማረጋገጥ ችሏል ቴሌግራም ዩትብ ፌስቡክ ቲክቶክ መሰል ማህበራዊ ሚዲያዎች ከወራት በፊት በተጣለባቸው ገደብ ያለ ቪፒኤን መስራት እንዳቆሙ ይታወቃል ዛሬ ከሰዓት በፊት ግን እነዚህ የማህበራዊ ሚዲያዎች ያለ ቪፒኤን እየሰሩ እንደሚገኙና ገደቡ መነሳቱን ማረጋገጥ ችለናል ብሏል ቲክቫ በውጭ የሚኖሩ የትግራይ ክልል ተወላጆች በኤርትራውያን መሰባሰብና እንቅስቃሴ መሃል እንደ አንዳች ነገር ተንሸራርተው ገብተዋል እናም ለድርጊታቸው እንዴት ምላሽ መስጠት እንዳለብን ባናቅም አሁንም ቢሆን ከነዚህ ድርጊቶች እንዲጠነቀቁና በሕዝባቸውና በአገራቸው ላይ ሰላም ማምጣት በሚችሉባቸው ጉዳዮች ላይ እንዲያተኩሩ እናሳስባለን በአሁኑ ጊዜ በትግራይ ያለው ሁኔታ የዚያ ውጤት ለኤርትራም ሆነ ለኤርትራውያን ይጎዳል ብለው ያሰቡትን የብልጠኞች መሆንን ማስታወስ ያለብን አይመስለንም በትግራይ ክልል ውስጥ ያሉ ካድሬዎችም በህወሀት ቁጥጥር ስር ያሉ እናም በመገናኛ እና በሌሎች በውጪም ስራዎች የሚሰሩ የኤርትራና የኤርትራውያን ብኮቶች ብለው የሚያስቡትን ለመበዝበዝ እየሞከሩ ይገኛሉ እናም እነዚህ ሰዎች አብዛኛው የትግራይ ህዝብ ላይ አሉታዊ ተጽዕኖ ማሳደሩን ካላስተዋልን በትግራይ ክልል ያመጡት ተጨማሪ እዳ እንጂ ምንም ለውጥ አይመጣም በባዶ እጃችሁ እንኳን መስራት እስክትችሉ ድረስ ሚሳኤሎችንና ታንኮችን ይዛችሁ ዛሬውኑ ሂዱ እያሉ ነው በትግራይ ክልል ውስጥ በእነዚህ ካድሬዎች ተገፍተውና ተጽዕኗቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ እንድትገነጠል የትግራይ ክልልም የራሱ ማዕከላዊ ቤተ ዋና መስሪያ ቤት እንዲኖረው አድርገዋል እንዲሁም በሌሎች እምነቶች ይህ ደግሞ በሀገሪቱ ህዝቦች ላይ ሌላ ደም መፋሰስ ሊያስከትል ይችላል በውጭ አገር ሌላው እዳ ያለበት እንቅስቃሴ በኤርትራውያን መሰባሰብና እንቅስቃሴዎች መካከል እየተካሄደ ያለው ነው በተለያዩ ሰበቦችና በተያያዥነት ያላቸው ሁለት ወንጀሎች እየመለመለና እየመራ ያለው የረብሻና የደም መፋሰስ ዓላማ ጥቂቶችን ሊያደናግር ይችላል እና ወጣቶች ግን ለሰፊው ህዝብ የግንዛቤ ደረጃውን ወይም ቅንጅታቸውን የሚያጠናክር ነገር ለትግራይ ክልል ተጨማሪ ዕዳ የሚከፍል ወይም የሚያስከፍል ምልከታ እንዳይሆን ቀድመው ሊረዱትና ሊገነዘቡ ይገባል የህወሀት መሪዎች በሁሉም ነገር ተሸንፈው በጦር ሜዳም ይሁን በፖለቲካው መስክ በሜዳም ሆነ በሚዲያ ብቻ ሳይሆን ትጥቅ ፈተው ለኪሳራ ተዳርገዋል ከዓመታት በኋላ ጥሩ ነው ማለት ነው ከኤርትራ ጋር ወደፊት ደጋፊነት በመሆን ስራቸውን ቢሰሩና ከኤርትራ ህዝብና መንግስት ጋር ሰላም ቢፈጠሩ የተሻለ ይሁን ነበረ ትክክለኛ ዓላማ ያለው ህዝብ አይሸነፍም የትግራይ ህዝብም እንደዚሁ ህወሀት ኃላፊነቱን ወስዶ ለትክክለኛው ዓላማ ወደ ትግል ቢያስገባው ሊያሸንፍ አይችልም ወይም በትክክለኛ ዓላማ ወይም በትክክለኛ ጉዳይ ቢገባ ኑሮ ወደ ትግሉ ያሸንፍ ነበረ ነገር ግን በተሳሳተ መንገድ ሁሌም ህዝብን እየመራና ወደ ገደል እየከተተ ነው ነገር ግን በቮሊቦል ውስጥ ስላስቀመጠው ከሽንፈት ባለፈ መጥፎ ጉዳት ደርሶበታል አመንኩያዊ እውነታዎችን እንመልከት ስለሆነም የትግራይ ህዝብ በተሳሳተ ዓላማ የወደመውን የትግራይ ተወላጆች ህይወትና ንብረት በመገንዘብ ከስተቱና ከስሜት በላይ ሊወጣ ይገባል የትግራይ ህዝብ ከኤርትራ ህዝብ ጋር ብቻ ሳይሆን ከህግግ ጋር ከፍተኛ ቁርኝትና አብሮነት ያለው ነው የህወሀት መሪዎች ይህን እውነታና ክርክር በመቃወም ወደኋላ መጓዝ ሲጀምሩ ውድቀቱ ተፈጠረም እናም ይህ ሁኔታ ላይ ተደረሰ ይህ የትግራይ ህዝብ ከመረብ መላሽ ህዝቦች ጋር ተመሳሳይ ልምድ እንደነበረው እናስታውሳለን መልካም ስትራቴጂካዊ ጥቅምና ድንነት ለማስጠበቅ ታሪክን መመርመር ከዘር አስተሳሰብና ስሜት መራቅ ሐሳብን መታገል እንጂ ከግለሰቦች ጋር መዞር አያስፈልግም እናም ወርቃማ ምክሮች ሲረገጡ በሺዎች የሚቆጠሩ ወርቃማ የትውልድ ህይወት ታጣላችሁ እናም ከወዲሁ ለትውልዱ አስቡበት ለትውልዱ መጪ ተስፋና ሰላማዊ ህይወት እባካችሁም የሚጠፋው የሰው ልጅ ዘርና የሰው ህይወት እባካችሁ ተጠንቀቁለት እንላለን በትግራይ ክልል በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብር እየተካሄደ ነው በትግራይ ክልል በአንድ ጀንበር 500 ሚሊዮን ችግኝ የመትከል መርሃ ግብር እየተካሄደ ይገኛል በመርሃ ግብሩ ላይ የኢፌድሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የክልሉ ጊዜ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳና የግብርና ሚኒስተር ደኤታ ፕሮፌሰር እያሱ ኤልያስን ጨምሮም ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ህብረተሰቡ ተሳትፏል አፈ ጉባኤ ታገሰ ጫፎ በመርሃ ግብሩ ላይ ባደረጉት ንግግር የትግራይ ክልል በተፋሰስ ልማትና ችግኝ ተከላም የታወቀ መሆኑን መስክረዋል በውሸት ታግቻለሁ በማለት ቤተሰቦቹን 500 ብር የጠየቀው ግለሰብ በቁጥጥር ስሩ አለ ሳይታገት ታግቻለሁ በማለት ቤተሰቦቹን 500 ብር የጠየቀው ተጠርጣሪ ግለሰብ ከወንጀል ተባባሪዎቹ ጋር የፖሊስ ቁጥጥር ስር መዋላቸውን የደሴ ከተማ አስተዳደር ፖሊስ መምሪያ አስታውቋል። ግለሰቡ ከደቡብ ወሎ ዞን መካነ ሰላም ወረዳ ወደ ደሴ በመምጣት ደሴ ከተማ ውሃ ክፍለ ከተማ በካራ ጉቱ የሚባለው አካባቢ ጫካ ውስጥ በመግባት ከጓደኛው ጋር በመመካከር ጓደኛው የታገተ በማስመሰል ራሱን በስልክ 500 ብር ላኩልኝ በማለት የነገራቸው ሲሆን ቤተሰቦቹም ጉዳዩን ለፖሊስ ማመልከታቸው ተገልጿል ፖሊስ የደረሰው ጥቆማ ትኩረት በመስጠት ልዩ መረጃ መረቡን በመዘርጋት ባደረገው ከፍተኛ ክትትል ታግቻለው እያለ ቤተሰቦቹንና የአካባቢውን ሰው ያስጨነቀው ተጠርጣሪ ከሌሊቱ ሰባት ሰዓት በህብረተሰቡ ጥቆማ መናኸሪያ አካባቢ አልጋ ውስጥ ከወንጀል ተባባሪዎቹ ጋር በቁጥጥር ስር መዋሉን የደሴ ከተማ አስተዳደር ፖሊስ መምሪያ ሚዲያ ኮሚኒኬሽን ክፍል ዋና ኃላፊ ገልጸዋል ከአዲስ አበባ በስተ ሰሜን በኦሮሚያ ክልል ሰሜን ሸዋ ውስጥ በደረሰ የትራፊክ አደጋ አንዲት እናትና አራት ልጆቿን ጨምሮ 13 ሰዎች ሞቱ እሁድ ሐምሌ ዓ ም ንጋት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ወረቢ ተብላ በምትጠራው ስፍራ ነው ይህ አሰቃቂ የትራፊክ አደጋ የደረሰው ለ13 ሰዎች እልፈት ለሆነው ለዚህ የትራፊክ አደጋ ምክንያት ቁልቁለት ቦታ ላይ ከባድ የጭነት መኪና በህዝብ ማመላለሻ ሚኒባስ ላይ ስለወጣበት መሆኑን በደገም ወረዳ ፖሊስ ጽፈት ቤት ባልደረባ የሆኑት ኢንስፔክተር ሽመልስ ቦሬሳ ለቢቢሲ ተናግረዋል ኢንስፔክተሩ እንዳሉት አደጋውን ያደረሰው የጭነት ተሽከርካሪ በአዲስ አበባ ወደ ባህር ዳር 500 ኩንታል የአፈር ማዳበሪያ ጭኖ ሲጓዝ የነበረ ተሳቢ መኪና ሲሆን ቁልቁለት ላይ ጥንቃቄ በጎደለው ሁኔታ ሲጓዝ ነበር ብለዋል ከባድ ተሽከርካሪው ቁልቁለት መንገድ ላይ ከቁጥጥር ውጭ ከሆነ በኋላ ሁለት መኪኖችን ገጭቶ በመጨረሻ የህዝብ ማመላለሻ ሚኒባስ መኪና ላይ ሙሉ በሙሉ ስለወጣበት በውስጡ የነበሩ ሰዎችን ለሞት ዳርጓቸዋል በአደጋው ሕይወታቸው ካጡ 13 ሰዎች መካከል መምህርት አስመሬ ጎሶ ማናም አራት ልጆቻቸው ይገኙበታል መምህርት የ18 የ15 የ8ና የአንድ ዓመት ልጆቻቸውን ይዘው ከአዲስ አበባ ወደ ጓሐፂዮን ቤተሰብ ጥየቃም እየተጓዙ የነበረ ሲሆን በአደጋው የእናትና የሁሉም ልጆቻቸው ታልፏል ኢንስፔክተር ሽመልስ ቦሬሳ እንዳሉት የትራፊክ አደጋው እንደደረሰ 13ቱ ሰዎች ወዲያውኑ ህይወታቸው ማለፉን ገልጸው ሌሎች ሶስት ሰዎች ከባድ የአካል ጉዳት ደርሶባቸዋል በኩዩ ሆስፒታልም ህክምና የተደረገላቸው መሆኑን ጨምረው ተናግረዋል አደጋው የደረሰባቸው ሰዎች ሲጓዙበት የነበረው ሚኒባስ ሙሉ በለሙሉ መውደሙንና ሌሎች ሶስት ተሽከርካሪዎች ላይም ከባድ ጉዳት ማጋጠሙን ኢንስፔክተር ሽመልስ ተናግረዋል ሀያ ዓመት ፖሊሶኝ ወኜ ሰርቻለሁ እስካሁን በሕይወቴ እንዲህ አይነት አሰቃቂ አደጋ አይቻላቅም የሰዎችን አስክሬን ማውጣት በራሱ እጅግ ሰቅጣጭ ነበረ ብለዋል ኢንስፔክተር ሽመልስ በዚህ ምክንያት በማመላለሻ ሚኒባስ ውስጥ ከነበሩት መካከል በህይወት የወጡ ሁለት ብቻ መሆናቸውን ተናግረው እነርሱም ከባድ የአካል ጉዳት ደርሶባቸዋል ብለዋል ኢንስፔክተሩ የአካባቢው መንገድ ጥመዝማዛማ ና ቁልቁለታማ ከመሆኑ በላይ ወቅቱ የዝናብ በመሆኑ አሽከርካሪዎች በከፍተኛ ጥንቃቄ ማሽከርከር እንዳለባቸው መክረዋል በኢትዮጵያ የተሽከርካሪዎች ቁጥር ከሌሎች ሀገራት ጋር ሲነጻጸር አነስተኛ ቢሆንም በአገሪቱ በሚደርሱ የትራፊክ አደጋዎች ህይወታቸውን የሚያጡ ሰዎች ቁጥር እጅግ ከፍተኛ ነው ብለዋል ከላይ በምስሉ የምትመለከቱት አምቡላንስ ሰሌዳውን በመፍታት 14 ኩንታል የአፈር ማዳበሪያ በህገወጥ መንገድ ጭኖ እየተጓዘ ባለበት በህብረተሰቡ ጥቆማ የምስራቅ ጎጃም ዞን ፖሊስ ተከታትሎ በአማንኤል ወረዳ የያዘው ይዞታል በወቅቱ ሰኔ 28 2015 አሽከርካሪው አምቡላንሱን አቁሞ የተሰወረ ቢሆንም የኋላኋላ ፖሊስ በቁጥጥር ስር አውሎታል ውድ ኢትዮጵያንና ኤርትራውያን የምሽቱ ዜናዎቻችን ይህን ይመስሉ ነበረም አብራችሁን ስለቆያችሁ እናመሰግናለን ቻናላችንን ላይክ ሰብስክራይብ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን ቀሪው ምሽታችሁ የተባረከ ይሆን በሰላም እደሩ